በነሱ ሜዳ ላይ አንድ ኩል ይወጣ ነው ግን እዛ በጣም ዌዘር ኮንዲሽኑ ትንሽ አስቸግሮ ነበር የሜዳና የዌዘር ኮንዲሽኑ በመጠቀምኛ እነሱን ብዙ ከረፍት በኋላ ስፔሻሊ ብዙ መቆም ይችላል እነሱ እና ያም ተጽኖ ውስጥ ከቷቸዋል በያምናለሁ ሁለት ደግሞ የተገኙ አጋጣሚዎችን አሁንም ማግባታችን ሳይሆን አሁንም እየተሳሳተን ያለ ነው በማግባት ውስጥም በጥሩነት ውስጥም ስህተቶች እንዳሉ መታወቅ አለበት ይሄ ቡድን ብዙ ጊዜ በማሸነፍ የሚታወቅ ቡድን ነው አንደር 20 ቡድኑ ግን ባለፈው አንዶ ቲም ላይም ገባ ወጣ ሲሉ አንዳንድ ቁጤቶች ከመበላሸቱ የተነሳ ልጆች ጫና ውስጥ ነበሩና ዛሬ ያገቡት ጎሎች ደግሞ ለቀጣይ ጨዋታ ውስጥ ከጫና ውስጥ ያወጣቸዋል ብዬ ማሰባለሁ።